በከባድ የወንብድና ወንጀል ተከሶ በሌለበት በ11 ዓመት ጽኑ እስራት የተቀጣው ተከሳሽ በቁጥጥር ስር ዋለ። ረዳት ሳጅን አለም ልጅ አለም ዝርዝር አለው። ተከሳሽ ሚኪያስ መኮንን የተሽከርካሪ ሹፌር ሲሆን ካልቲያዙ ግብረ አበሮቹ ጋር በመሆን የትራንስፖርት አገልግሎት የሚሰጡ መስለው የወንጀል ድርጊቱን ፈጽመዋል የተባሉት ጥቅምት 15 ቀን 2012 ዓ.ም በቂርቆስ ክፍለ ከተማ ወረዳ 1 ደንበል ህንጻ አካባቢ ነበር። የደንበል አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ዋና ኢንስፔክተር ካሳውን በቀለ እንደገለጹት የሰሌዳ ቁጥር ኮድ 1-05725 አዲስ አበባ በሆነ ሚኒባስ ተሽከርካሪ የትራንስፖርት አገልግሎት የሚሰጡ መስለው የግል ተበዳይ የሆኑ ሁኑትን ሰላማዊ ታየንና በእምነት ታየን ከወሎ ሰፈር ወደ ሜክሲኮ ለመጫን ካስገቧቸው በኋላ ደንበል ህንጻ አካባቢ ሲደርሱ ተከሳሹ ከሌሎች ግብረ አበሮቹ ጋር በመሆን የግል ተበዳዮችን አንገት በማነቅ በጩቤ በማስፈራራት ከሁለቱ ግለሰቦች 3580 ብር የሚገመት ንብረት የወሰዱ በመሆኑ ምርመራ ሲጣራ ቆይቶ ክስ ተመስርቶበታል። በከፍተኛ ፍርድ ቤት በከባድ ወንብድና ክስ ተመስርቶ እየታየ ቆይቶ በ22/4/2013 ዓመተ ምህረት በዋለ ችሎት በ11 ዓመት ጽኑ እስራት ውሳኔ ያገኘ በመሆኑና ተከሳሹም በዋስ ወጥቶ ከተሰወረ በኋላ በሌለበት የደንበል ፖሊስ ጣቢያ የክትትል አባሎችና አስገዳጆች በመሆን ሲከታተሉ ቆይተው በአድራሻው ጉሌሌ አካባቢ ተይዞ ከመጣ በኋላ ያው እኛም ማስረን ለሚመለከተው ክፍል ወራንቱን በማምጣት ወደ ማረሚያ ቤት እንዲቆይ የተደረገበት ሁኔታ ነው ያለው። የትራንስፖርት አገልግሎት የሚሰጡ በመምሰል የተለያዩ ወንጀሎችን የሚፈጽሙ አካላት መኖራቸውን በመገንዘብ ህብረተሰቡ ጥንቃቄ ሊያደርግ እንደሚገባ ዋና ኢንስፔክተር ካሳውን በቀለ ገልጸው ወንጀል ፈጻሚዎቹ በህግ አግባብ ተጠያቂ እንዲሆኑ ህብረተሰቡ ከፖሊስ ጋር በመቀናጀት እያበረከተ ያለውን አስተዋጽኦ አጠናክሮ ሊቀጥል ይገባል ብለዋል። ፖሊስ ያለ ህብረተሰቡ መስራት አይችልም። ያየውን ነገር ወንጀል ሲፈጸም መጥቶ ቃል በመስጠትም ጥቆማን በመስጠት መተባበር አለበት። ከዛ ባሻገር ደግሞ ጥንቃቄ ማድረግ ያለበት ህብረተሰቡ ማንኛውንም ትራንስፖርት በሚይዝበት ጊዜ ትክክለኛ የሆነውን የትራንስፖርት አገልግሎት የሚሰጡትን ለይቶ በዛ መጠቀም አለበት።